ሶማሾ ዛሬ ከአዲስ አበባ 275 ኪሎ ሜትር ላይ የምትገኘው የከምባታ ጠምባሮ ዞን መቀመጫ የሆነችው ዱራሜ ከተማ ነው ያለሁት። ብዙዎቻችን እግዚአብሔር ፊት ሰዎችን ፊት ወዳጆቻችን ፊት የምንገኘው ሲጎድልብን ስንለምን ነው። ስናገኝ ለምስጋና ስንባረክ ከፍ ስንል ለምስጋና በእግዚአብሔርም ፊት እንደገና ደግሞ ቀድሞ በነበሩ ወዳጆች ፊት ያለ መገኘት የብዙዎቻችን ችግር ነው። ይህቺ ልጅ ግን ብዙዎች የሚመሰክሩላት አንድ ነገር አለ። በሄደችበት ሁሉ በሆነችው በከፍታዋ በክብሯ በስኬቷ መጠን ሁሉ እግዚአብሔርን ሳትጠራ በምትኖርበትም ህይወት ደግሞ ከቅርብ ወዳጆቿ እንደሰማሁት እግዚአብሔርን ሳታመሰግናት ኖር ነው። ለዚህ ምስክር የሆን ዘንድ ዛሬ የተገኘሁት ልዩ የምስጋና ፕሮግራም ነው። በርግጥ ዛሬ እኔ ስለተገኘሁበት ልዩ ይሆናል እንጂ ሁልጊዜ የምስጋና ፕሮግራም በቤታቸው በተወለደችበት መንደር ላይ እንዳለ ሰምቻለሁ። ዛሬ እዚህ ተገኝቼ ለምስክርነት ይሆን ዘንድ በርግጥም እቺ ልጅ ከርቀት እንደሰማናት ናት ወይ? በእውነት የዚህ ልጅ ስኬት እግዚአብሔር ነው ወይ? የዚህ ልጅ ስኬት ምስጋና ነው ወይ? የዚህ ልጅ ስኬት እግዚአብሔርን ተጣብቃ መቅረቷ ነው ወይ? ስለዚህ ሰዎች የቅርቧ ሰዎች ቤተሰብን ጨምሮ ምን ይላሉ የሚለውን ነገር ፕሮግራም ለመስራት እንዳልኳችሁ የከምባታ ጠምባሮ ዞን መቀመጫ ወደሆነችው ዱራሜ ከተማ ተገኝቻለሁ። አብራችሁ በመቆየት የዝችን እንግዳ ማንነትና የህይወት ተሞክሮ እንዲሁ ደግሞ እግዚአብሔርን ለልመና ብቻ ሳይሆን ለምስጋናም ጭምር በርግጥ አብራ የምትሆን ልጅ ስለመሆኗ እንድታዩ እጋብዛችኋለሁ። ባንክ ፊርማውን ያኖረችው ሎዛ አበራ ግን ትላንትና በይፋ ለክለቡ ወይም ለኢትዮጵያ ንግድ ባንክ ፊርማውን ማኖሯ ተረጋግጧል። ሎዛና በማሊያ ማቃት ሎዛና በቬሎ በጣም ተለያየችብኝ። ትልቅ አደራ ነው እንግዲህ የተጣለብህ። በጣም በርካታ ሰዎች ማህበራዊ ድረገጽና እንግዲህ ሎዛ የነጋሻ አበራ ልጅ ብቻ አይደለችም፣ የመላው ኢትዮጵያ ልጅ ነች። አደራውን ተሸክመሃል። አሰልጣኝ ብርሃኑ ግዛውና ሎዛ አበራ የሀገራችንን ባንዲራ ሀገርን ወክለው ነው የሚሄዱት። ትልቅ ኃላፊነት ነው። Looking for Loza Abera. Miss Chance and again. Ethiopian of the chance. Loza Abera with the first goal of the game. ሎዛ አበራ ነኝ። ተወልጄ ያደኩት በከምባታ ጠምባሮ ዞን በዱራሜ ከተማ ውስጥ ነው። የልጅነት ጊዜን በዱራሜ ከተማ ውስጥ ኳስ እየተጫወትኩ ትምህርት እየተማርኩኝ በመንፈሳዊ ህይወትም ቤተክርስቲያን ያገለገልኩኝ ነው ያደኩት። በዚህ ሂደት ውስጥ በቆየባቸው ጊዜያቶች እስከ 10 ከተማርኩኝ በኋላ 10ኛ ክፍል ውጤት ከመጣልኝ በኋላ በዛው ደግሞ ክለብ ሐዋሳ ከነማ መግባት የቻልኩበት አጋጣሚ ነበርና ከዛ በፊት ወደ በ2004 ዞኑን በመወከል ዱራሜ ከተማ አስተዳደርን በመወከል የወረዳ ጨዋታዎች ላይ በመጫወት ከዛ ደግሞ ዞኑን በመወከል ደቡብ ሐዋሳ ባዘጋጀው ውድድር ላይ መሳተፍ ችያለሁ። በዛው ውድድርም ኮከብ ጎል አስቆጣሪና የሁለተኛ ዲቪዚዮን ሻምፒዮና በመሆን ለክልል በመመረጥ ደቡብ ክልልን በመወከል አዳማ ላይ በተዘጋጀው የኢትዮጵያ መላው ጨዋታዎች ላይ በመሄድ ተሳትፌ እዛም ደቡብ ክልል ሻምፒዮን ሆኖ እኔም ኮከብ ጎል አስቆጣሪ ሆኜ ጨርሼ ከመጣው በኋላ ትምህርቴን 10ኛ ክፍል ተፈትኜ በዛውም ክለብ ሐዋሳ የገባሁበት አጋጣሚ ነበር። 11 እና 12 ለመማር ወደ ሐዋሳ ሄጃለሁ። ትምህርቴንም እዛ በመጨረስ ሁለቱን አመት ሐዋሳ ከነማ ካገለገልኩ በኋላ 12ም ከተፈተንኩ በኋላ ወደ አዲስ አበባ በመሄድ ደደቢት እግር ኳስ ክለብ መፈረም ችያለሁ። እዛ ደደቢት እግር ኳስ ክለብ ከፈረምኩኝ በኋላ 4 አመታትን ቆይቻለሁ። በነዛ 4 አመታት 3ቱን አመት የኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮና ሆኛለሁ። 4ቱን ተከታታይ አመታት ደግሞ ኮከብ ጎል አስቆጣሪ ሆኜ ጨርሻለሁ። የገባሁበት አመት ደግሞ የኢትዮጵያ ጥሎ ማለፍ የሴቶቹን ደደቢ ዋንጫ ሲበላ አብሬ ነበርኩኝ። ከዛ በኋላ እንግዲህ በቀጣይ አመቱ ላይ ወደ ስዊድን የመሄድ አጋጣሚ ነበረኝ።
ኩንግስ ባካ የሚባል ክለብ ሄጄ ግማሹን አመት በመጮት እዛም ጥሩ ውድድር አመት አሳልፌ ክለቡ ሻምፒዮን ሆኖ ወደ ፕሪሚየር ሊግ ወደ ዋናው የስዊድን ሊግ እንዲገባ የራሴን አስተዋጽኦ አድርጌያለሁ። ከዛ በመቀጠል ደግሞ ግማሹን አመት ተመልሼ አዳማ ከነማ በመፈረም ከአዳማ ከነማ ጋር ድጋሚ ሻምፒዮና ሆኜ የውድድር አመቱን በጥሩ ጨርሻለሁ። በ2012 ደግሞ ማልታ ቢርኪርካራ ክለብ በመፈረም እዛ አንድ አመት ቆይቼ በቡድኑ ሙጤታማ ሆኜ ሻምፒዮን ሆኜ በዛም ሊግ ላይ በሴቶች ሊግ ላይ ኮከብ ጎል አስቆጣሪ ሆኜ ጨርሼ መጥቻለሁ። እዛም በነበረው አመት የውድድሩ ኮከብ ተጫዋች እንደገና ኮከብ ጎል አግቢ ሆኜ ተሸልሚያለሁ በማልታ በነበረኝ ቆይታ። እንግዲህ ከዛ በኋላ በመመለስ ለኢትዮጵያ ንግድ ባንክ በመፈረም ከ2013 ጀምሮ እየተጫወትኩኝ ነው በኢትዮጵያ ንግድ ባንክ። በእነዚህ ሁሉ አመታቶች 6 ጊዜ የኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮና፣ 6 ጊዜ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ ኮከብ ጎል አስቆጣሪ፣ በተለያዩ ጊዜ 2 ጊዜ የኤቢሲ የአመቱ ምርጥ ተጫዋች፣ በማልታም በነበረኝ ምርጥ ተጫዋች በመሆን አመታቶቼን አሳልፌያለሁ። ፉሽዬ በጣም ደስ ብሎኛል ዛሬ ቤት ነው የመጣሽው። ስለመጣሽ በጣም ደስ ብሎኛል። ያብዛኛውን ነገር ዱራሚ በነበረው ቆይታችን አውርተናል። እዚህ የተወሰኑት እንግዲህ በክለብና በብሔራዊ ቡድን የነበረኝን ቆይታ የሚያሳዩ ማሊያዎችና ዋንጫዎች አሉ። እነሱን አሳይሻለሁ። እንግዲህ ይሄ ሐዋሳ ከነማ የመጀመሪያ ክለቤ ነው። ሐዋሳ ከነማ ስጫወት ለብሶ የነበረ የመጀመሪያ ማሊያ ነው። ከዛ በኋላ የመጣው የገባው ደደቢት ነው። ደደቢት 12 ቁጥር ነበረ መለብሰው። ከዛ ሲቀጥል ይሄ ስዊድን ኩንግስ ባካ ዲኤፍኤፍ የሚባለው ክለብ ላይ ያለኝ እንለብሰው የነበረ ማሊያ ነው። ይሄ እንግዲህ ለቢርኪርካራ ማልታ የነበርኩ ሰዓት አዲዳሱ የምንጫወትበት የነበረበት ማሊያ ነው። ማልታ ሀገሩ ነው፣ ኤሮፕ ያለው ነው። ቢርኪርካራ ኤፍኤስ ደግሞ ክለቡ ነው። በጣም ትልቅ ስም ያለው ክለብ ነው። ብዙ አመታት፣ ረጅም አመታት ዋንጫ የበላ ነው። እኔም በዛ በቆይታዬ ዋንጫ በልቼ ኮከብ ጎል አስቆጣሪ ሆኜ የውድድሩም ኮከብ ቤስት ፕሌየር ኦፍ ዘ ኢየር ጨርሼ ነው የመጣሁት። ከዛ በፊት ማልታ ከመሄዴ በፊት ስዊድን ግማሽ አመት ተጫውቼ ከመጣሁ በኋላ አዳማ ተጫውቼ ያለው ግማሽ ሲዝኑን የአዳማ አንዱ የምንጠቀምበት ማሊያ ነው። ይሄ ደግሞ የኢትዮጵያ ንግድ ባንክ 7 ቁጥር ስገባ 7 ቁጥር ነበረ የምለብሰው። የመጀመሪያ የብሔራዊ ቡድን ቤስት ሆኜ የተጫወትኩበት ማሊያ 8 ቁጥር ነው። የመጀመሪያ ኢንተርናሽናል ጎልም ያስቆጠርኩት በዚህ 8 ቁጥር ነው። ከካሜሮን ጋር ኦል አፍሪካን ጌምስ ማጣሪያ ከካሜሮን ጋር እየተጫወትን አዲስ አበባ ስቴዲየም ነበር የመጀመሪያው ጨዋታ። 8 ቁጥር ለብሼ ነበር የገባሁት። የመጀመሪያ ጎሌ ኢንተርናሽናል ጎሌ ነው። 10 ቁጥር ከዛ በኋላ ዩ20 ስጫወት የኢትዮጵያ ከመበታች የመጀመሪያው የኛ ነበረ። የዛ ጊዜ የለበስኩት 10 ቁጥር ነው። ያው ዩ20ን ሁሌም በብሔራዊ ቡድን ታሪኬ ልዩ ሚሞሪ ያለኝና ደስተኛ ሆኜ ሎዛ አበራ ማናት የሚለው የወጣበትና በእግር ኳስ ትልቁን ስኬት ያሳካው ከሀያ አመት በታች ብሔራዊ ቡድን 17 ተያዘው ማለት ነው። እና ይሄ ደግሞ 7 ቁጥር የመጀመሪያው የሴካፋ የምስራቅ አፍሪካ ውድድር የተጀመረበት ጊዜ የለበስኩት ማሊያ ነው። እንደ ሀገርም እንደ ምስራቅ አፍሪካም የመጀመሪያው ቶርናመንት ነበረ። የዛን ጊዜ 7 ቁጥር ለብሼን የተጫወትኩት። በዚህ ውድድር ላይ በ6 ጨዋታዎች 5 ጎል ማስቆጠር ችያለሁ። እና ይሄ ደግሞ ማሊያ 10 ቁጥር ነው። አሁን በብሔራዊ ቡድን ምለብሰው አሁን ማለት ነው። ምክንያቱም ዩ20 ላይ 10 ለብሻለሁ። ከዚህ በፊት በነበሩት የኔ ሲኒየሮች አሉ በጣም ትልልቅ ሸታዬ ሲሳይ እናት 10 ቁጥር ምትለብስ የነበረ ሸታዬ ሲሳይ በጣም ትልቅ ተጫዋች ናት። ሁሉም ሰው ያውቃል። ለእኛም በብዙ አርአያ ናት። እሷ ከብሔራዊ ቡድን ከወጣች በኋላ እኔ 10 ቁጥር መልበስ ችያለሁ። ይሄ አሁን ባለንበት ጊዜ እየለበስን ያለንበት ማሊያ ነው። ይሄ ደግሞ የመጀመሪያ ብሔራዊ ቡድን ስጠራ
የተሰጠኝ ቱታ ነው። ለብሽ የተሰጠኝ ቱታ ነው። እዛ ጊዜ ስጠራ የመጀመሪያ ቱታ የተሰጠኝን በዚህ መልኩ አስቀርቻለሁ ነው። በነዚህ 9 አመታቶች ውስጥ በትምህርቴ ደግሞ በዚህኛው አመት በ2014 የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ በቢዝነስ አድሚኒስትሬሽን እና ኢንፎርሜሽን ሲስተም ተመርቄያለሁ። እንግዲህ እግዚአብሔር እየረዳኝ በብዙ እግዚአብሔር ከኔ ጋር ሆኖ እነኚህን 9-10 አመታት ከእግዚአብሔር ጋር በብዙ የእግዚአብሔር እጅ ኃያልነት ትልቅነት በኔ ህይወት ተገልጦ ብዙ ስኬቶችን አሳክቻለሁ። አሁን ያልጠቀስኳቸው በተለያዩ ጊዜያቶች የአመቱ ምርጥ ተጫዋች በሚባል በተለያዩ ተቋማት የነበሩ አዋርዶችንም ማሳካት ችያለሁ። ቤተሰቦቼ እንግዲህ በወንጌል ያደጉ ናቸው። አያቴ ወንዱም ሴቷም አያቴ የወንጌል አርበኞች ነበሩ። እኔም በቤተ ክርስቲያን ውስጥ ነው ያደኩኝ የመጣሁት። በተለይ የሰንበት ተማሪ ነበርኩኝ ቤተ ክርስቲያን ውስጥ። በቤተ ክርስቲያን ሂደት ውስጥ ጥምቀት አለ፣ የደህንነት ትምህርት አለ። ከዛ በኋላ ደግሞ መቀህማ የሚባል ትምህርት ነበረ ከጥምቀት በኋላ። ከዛ በኋላ ማስተር ላይፍ የሚባል የቤተ ክርስቲያን ትምህርት ነበረ። ከዛ በኋላ ደቀ መዛሙርት የሚባል ደግሞ የቤተ ክርስቲያን ትምህርት ነበረ እና በዚህ ሂደት እያንዳንዱን የቤተ ክርስቲያን ትምህርቶችን ተምሬን ያደግኩት። ከዛ ባለፈ ደግሞ በቤተ ክርስቲያን ተሳትፎዬ እጅግ በጣም ጥሩ የሚባል ማለትም በምንማራቸው ትምህርቶች ላይም ጥሩ ሳተፍ ነበረ። ቤተ ክርስቲያን መምህራኖቼ ሲያስተምሩኝ በደንብ በትኩረት ነበረ የእግዚአብሔርን ቃል መከታተለው መስማው። እንደውም ተሸልሜም አውቃለሁ በአመቱ በተማር ነው በቤተ ክርስቲያን ጥሩ ውጤት በማምጣት ማለት ነውና፣ በዛ ሂደት ውስጥ ደግሞ ሮብ ደግሞ የምንጸልየው ጸሎት ነበረ። የሰንበት ተማሪዎች የጸሎት ህብረት ነበረና እዛ የሄድኩኝ እጸልይ ነበር እዚህ ሰፈር ከነበሩት ከሰፈር ኳየር ልጆች ጋር በመሆን ማለት ነውና፣ ያ የጸሎት ህብረት በጣም ጻኖኝ። ሁሌ በጧት ያው 12 ሰዓት ነበር ጸሎቱ። እዛ የሄድን እንጸልይ ነበር። በጣም ተጋ ነበር። አንድም ቀን እንዲያመልጠኝ አልፈልግም ነበር። ከዛ ጋር ተያይዞ ደግሞ ያው በቤተ ክርስቲያናችን ቃልዮት ቤተ ክርስቲያን ቁጥር 1 ቃልዮት ቤተ ክርስቲያን የዱራሚያ ጥቢያ የምድብ ሰፈር ፕሮግራሞች አሉ። በዛ የምድብ ሰፈር ፕሮግራሞች እድሜ ከደረሰበት ጊዜ አንስቶ በጻንነት የሰፈር ኳየር የሚባል አለ። በዛ የሰፈር ኳየር ውስጥ ያገለገልኩኝ ነው ያደኩት። ሮብ ያን ጸሎት እናረጋለን። እዚህ ደግሞ የሰፈር ኳየር ነበረ። አርባ ነው የኛ የምድብ ሰፈር ፕሮግራም። በዛ ፕሮግራም ላይ ሳተፍ ነበረ። ያው ልጅነትም አለ። አልፎ አልፎ በረታለው፣ አልፎ አልፎ ደክማለው። ፕሮግራሞች ላይ እሳተፋለሁ፣ አልፎ አልፎ ደግሞ አልሳተፍም። በዛ ሂደት ያለው ደግሞ መሀከል ላይ ደግሞ ፕሮጀክት ገብቼ ነበረ፣ የእግር ኳስ ፕሮጀክት። የእግር ኳስ ፕሮጀክቱ ደግሞ የምንሰራው ሰኞ፣ ሮብ፣ አርብ ነው። የእኛም ጥናት ደግሞ ያለው ሰኞ፣ ሮብ፣ አርብ ነው፣ የዚህ የሰፈር ኳየሩ ጥናት ማለት ነው። እና በዛ ሂደት በጣም ብዙ እጨነቅ ነበረ ጊዜዎቼን ለማብቃቃት። ትሬኒንግ ሰርቼ ከመጣሁ በኋላ ነው አርብ ቀኑ ስለሆነ ፕሮግራም ኳየር የምንቆምበት ስለሆነ ቶሎ እንደመጣው ወደ ጥናት ገብቼ የሰፈር ኳየር ላይ ደግሞ ለአገልግሎት ምቆም የነበረው እና ከትሬኒንግ ጋር ተያይዞ እጅግ አድካሚ ነገሮች ነበሩ። ልጅነትም አለ። እንደዛም እያልኩኝ ግን አምላኬን እግዚአብሔርን ለማገልገል የነበረኝ ፍላጎት፣ ከእግዚአብሔር ጋር የነበረኝ አታችመንት፣ እግዚአብሔርን ደግሞ በመፍራት ለማገልገል እጅግ እጥር ነበረ። ቤተሰቦቼ ደግሞ ለመንፈሳዊ ህይወት በጣም ትኩረት ይሰጣሉ። ምክንያቱም እግዚአብሔር እንዴት እንዳኖራቸው እግዚአብሔር በህይወታቸው ምን ያህል ስራ እንደሰራ ስለሚያውቁ እጅግ በብዙ በዚህ በመንፈሳዊ ህይወት እንድበረታ እኔም ብቻ ሳይሆን ወንድም እህቶቼንም እንድንበረታ በጣም ነው የሚገፋፉን። በዛም ደግሞ ተጠቅም ያለው ብዬ ነው የማስበው። እነሱ ከነገሩኝ ወይም ደግሞ ከቤተሰብ ከወሰድኩ በኋላ ግን በእድሜ ሳቅ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ። ምክንያቱም ኢየሱስን በራሴ በግሌ ማወቅ ስለምፈልግ ማለት ነው። እና ክርስትና ደግሞ የግል ስለሆነ ከቤተ ክርስቲያን አገልግሎት በኋላ እዚህ ዱራሜ ያለውኝ እያገለገልኩ በነበርኩበት ጊዜ ጌታን ተቀብዬ
ማገልገል ጀምሬያለሁና በልጅነት ጊዜ በቤተ ክርስቲያን ተሳትፎዬ በልጆች ፕሮግራም ላይ መዝሙር ዘምር ነበር እንደገና ደግሞ ቃል ሼር አደርግ ነበር ከዛ በኋላ ደግሞ በሰፈር ኳየርም ደግሞ ሳተፍ ነበር ኬብሮን የሚባል ደግሞ የፕሪፓራቶሪ እና የዩኒቨርሲቲ ተማሪዎች የነበረ ህብረት ነበረ በነበረችኝ ጊዜ በትንሹም እዛ ላይ ብዙም አልተሳተፍኩም ግን ወዲያ ወደ ክለብ ስለገባሁኝ ትንሽ አገልግያለሁ ጥሩ እዚህ በነበረኝ ጊዜ ጥሩ እግዚአብሔርን የማገልገል ፎሎ አፕ የማድረግ ጊዜ ነበረኝ ከዛ በኋላ ወደ ሐዋሳ ከሄድኩኝ በኋላ ነገሮች ያው ሙሉ ጊዜ ሰጥቼ የምጫወተው ስለነበረ እግር ኳስን በምፈልገው መልኩ እግዚአብሔርን ለማገልገል ለማምለክ የሚመች ሁኔታ አልነበረም ግን በዛም ሆነ በዚህ ቤትም በመጸለይ እሁድ እሁድ ደግሞ ጌም በማይኖር ጊዜ ትሬኒንግ በማይኖር ጊዜ ቤተክርስቲያን በመሄድ ልምምድ ሲጋጭ እንደገና ጌም ሲመጣ ትንሽ ያስቸግር ነበረ ሆኖም ግን ባለኝ ጊዜ እየበረታውም ስደክምም ስበረታም እግዚአብሔር ከኔ ጋር ስለነበረ እነዛ ሁለት ዓመታት ሐዋሳ ከነማ የቆየሁበት ጊዜ እጅግ በጣም መልካም ነበር ከዛ በኋላ ወደ አዲስ አበባ ሲሄድ ግን ጥሩ እግዚአብሔር ያመቻቸልኝ ነገር ምንድነው የጸሎት ህብረት ፋሪስ የሚባል የጸሎት ህብረት እንዲሁ አንድ ክለብ ደደቢት ውስጥ የነበረን ልጆች አምስት ልጆች በማውራት የጸሎት ህብረት ፈጥረን አንድ ላይ መጸለይ ጀመርን ከእግዚአብሔር ጋር ህብረት ማድረግ ጀመርን ቃል ሼር መደራረግ ጀመርን በተለይ የኛ ስራ የእግር ኳስ ህይወት እጅግ በጣም ፈታኝ ህይወት ነው እጅግ በጣም ብዙ ፈተናዎች ብዙ ቻሌንጆች ያሉበት ህይወት ነው የተለያየ ባህሪ ያለው 25 ተጫዋች አለ እንደገና ደግሞ በተለያየ የአመጣጥ ሂደት የመጡ ተጫዋቾች አሉ ለመንፈሳዊ ህይወት የሚመቹ ነገሮች የሉ ሙሉ ጊዜ ሰጥተን ልምምድ ነው የምንሰራው ጌም ነው የምንጫወተውና አብዛኛውን ጊዜያችንን በተለይ ቃል ማጥናቱንም መጸለዩንም እናደርገው የሆነች ትንሽዬ ጊዜ በመናገኝ ሰዓት ነው እና ካምፕ ስንሆን ትንሽ ጊዜ ስናገኝ እንጸልያለን ቃል እንከፋፈል ነበረ በተለይ እነዛ ደደቢት የቆየውባቸው አመታቶች በዚህ የጸሎት ህብረት ብዙ መንፈሳዊ ህይወቴ የተሻሻለበት ያደኩበት እግዚአብሔርን በግል ያወኩበት መንፈስ ቅዱስ የተሞላውበት ህይወቴን ከእግዚአብሔር ጋር ምን ያህል አስደሳች እንደሆነ ከእግዚአብሔር ጋር መኖር እግዚአብሔርን ማወቅ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ነገሮች ናቸውና እግዚአብሔርን አውቀን ባንጨርስም ግን ወደ እግዚአብሔር ስንቀርብ የምንረዳቸው ነገሮች አሉና እነዛን በደንብ እንዳቅ ያስቻለኝ የጸሎት ህብረት ነው ፋሪስ በዚህም ደግሞ እግዚአብሔርን እጅግ አድርጌ አመሰግናለሁ መልካም ጊዜ አሳልፈናል ቀደም እንዳልኩትም ይሄ የእግር ኳስ ህይወት እጅግ ብዙ ፈታኝ ህይወት ያለበት አስቸጋሪ ህይወት ካልበረታን ካልጠነከርን ብዙ የሚጎትተን ነገሮች ያሉበት ህይወት ነውና ግን እየታገልኩም አንዴ ስወድቅ አንዴ ስነሳ አንዴ እግዚአብሔርን ሳሳዝን ከዛ መልሼ ንስሐ ስገባ እያልኩኝ እግዚአብሔር ግን በነዛ ሁሉ ህይወቶች ውስጥ አልተለየኝም እግዚአብሔር ረቶኝ እስካሁንም የልጅነቴን አምላክ እያገለገልኩኝ ባለኝ ጊዜ ሁሉ ከእግዚአብሔር ጋር ህብረት እያደረግኩኝ አለሁኝ እንግዲህ ዛሬም ያው የምስጋና ፕሮግራም ላይ እንደመገናኘታችንም በነዚህ 10 አመታቶች ውስጥ እግዚአብሔር በኔ ህይወት ያደረገውን የሰራውን ለእግዚአብሔር እውቅና ለመስጠት እግዚአብሔርን ለማመስገን የተሰባሰብንበትን ፕሮግራም ስለሆነ እንደነገርኩሽም ዛሬም በዚህ የምስጋና ፕሮግራም ላይ የምንቆመው በኔ ጊዜ የነበሩ የኳየር የሰፈር ኳየር ልጆች ናቸው እና ምንድነው በልጅነት በሞኝነት ያገለገልነው አምላክ እንደማያሳፍር እግዚአብሔር በተከተልነው ልክ አይደለም ወይም ደግሞ እሱን በፈራነው ልክ ብቻ ሳይሆን እሱ ለቃሉ ታማኝ ስለሆነ ስለ ስሙ ክብር ሲል እኔን በብዙ ስለመረኝ ይሄ ኳየር ደግሞ በሞኝነት ጌታን ያገለግልንበት ኳየር ስለሆነ ዛሬም በአንድነት በህብረት ቆመን ልናገለግል ወደናልና እነኚህም ኳየሮች ያኔ ከኔ ጋር በልጅነት የነበሩ ናቸው በጣም ጥሩ መንፈሳዊ ህይወት አለኝ ብዬ ልል አልችልም ምክንያቱም ሰው ይወድቃል ይነሳል
ብዙ ፈተናዎችን ያሳልፋል በነዛ ፈተናዎች ውስጥ ከእግዚአብሔር ጋር የሚጋጭበት ግዛቶች ይኖራሉ ግን እግዚአብሔር እንደኛ ስለአይደለ የመረታ አምላክ ስለሆነ በብዙ እየረዳኝ በልጅነቴ በመወኝነቴ ተናገርኳቸውን እግዚአብሔር እንደዚህ አድርግልኝ እግዚአብሔር እንደዚህ ሰራልኝ አልኩትን አስቦ ዛሬ በዚህ በትልቅ ደረጃ አስቀምጦኛል የእግዚአብሔር ስም የተባረከ ይሁን ማለትም እግዚአብሔር የሰራልኝን ያደረገልኝን ከልጅነት ጀምሮ እንዲህ ተናግሬ አልጨርስም ዛሬም አሁን የምስጋና ፕሮግራሙ ላይ የሚገኙ ሰዎች የእናቶች የጸሎት ህብረት የማክሰኞ ደግሞ የጸሎት ህብረት የሚባል አለ እናቶችም አባቶችም የዚህ ሰፈር የሚጸልዩት የሰፈር ሰዎች የሚገርመው እኔ ገና ልክ ወደ እግር ኳስ ስገባና እንዲህ ለዞን ለመመረጥ ስጀምር አባቴና እናቴ በጣም ተጨንቀው ነበር እና በጣም ተጨንቀው ግራ ገብቷቸው የሚወስኑትን ውሳኔ ግራ ተጋብቶ ልጅ ነኝ በጣም ህፃን ነኝ በእንዲህ አይነት ሁኔታ እቺ ልጅ ውጤታማ ትሆናለች እግር ኳስ የሰዎችን ህይወት ይለውጣል ወይ የሚለው ነገር እጅግ ከባድ ፈታኝ ነበር እና ምንድነው ያደረጉት እናቴም በእናቶች የጸሎት ህብረት አባቴም ደግሞ አባቴም እናቴም በማክሰኞ ደግሞ የጸሎት ህብረት ነበሩና ይሄንን ለነዚህ ቅዱሳን አቀረቡ ልጃችን እንደዚህ ሆናለች እንደዚህ ሆናለች ብለው ሲሉ ምንድነው እነዛ ቅዱሳን ያደረጉት ልቀቋት በቃ እኛ ለእግዚአብሔር አሳልፈን እንሰጣለን እግዚአብሔር በሷ ህይወት ሊያደርግ የፈለገው ነገር ቢኖር ነው ይሄንን ስኬት እየሰጣት ያለው ገና በዚህ ህፃንነት ስለዚህ ለቀናት እንጸልያለን አሉ በቃ እቺ ልጅ ትለቀቅ መንገዷ ሁሉ መልካም ይሁን እግዚአብሔር እንዳሰብክላት አድርግ ብለው ለቀውኝ ጸልየው በዛ የጸሎት ህብረት ማን በእናቶችም የጸሎት ህብረት በማክሰኞም የጸሎት ህብረት ከዛ እግዚአብሔር በብዙ ረዳኝ የሰፈር ሰዎች ይጸልዩልኛል ስቲል እስካሁን ዋናም በዚህ የምስጋና ፕሮግራም ላይ እነዚህ ሰዎች አብረውኝ እንዲያመሰግኑ የፈለኩበት ምክንያት አንድም ቀን ወይም ደግሞ በጸሎቱ ቀናቶች ላይ አንድም ቀን ስሜን ሳያነሱ ሳይጸልዩልኝ ለእግዚአብሔር የኔን ነገር ሳያቀርቡ የማይቀሩ ናቸውና እግዚአብሔርን ስላደረገልኝ ነገር ከነዚህ ቅዱሳን ጋር ከሰፈር ሰዎች ጋር ለማመስገን ነው ዛሬ ላይ የተገኘሁት እጅግ በጣም ደስተኛ ነኝ ክብሩን ሁሉ እግዚአብሔር ይውሰድ በእነዚህ የህይወት መንገዶች እያለፍኩም ቻሌንጆች ግን ነበሩ ቻሌንጆቹም ደግሞ የጀመሩት ያው ከኛው ቤት ነው ቅድም እንደተናገርኩት አባቴም እናቴም ወይም ደግሞ እንደ ማህበረሰብ ኢትዮጵያ ላይ እንደሚያድግ ሰው እግር ኳስ ሰዎችን ውጤታማ ያደርጋል ትልቅ ደረጃ ያደርሳል የሚል አስተሳሰብ የለም በእኛ አካባቢ ላይም ደግሞ የወጡ ውጤታማ የሆኑ ልጆች ስላልነበሩ ያውም ሴት ሆኖ በጣም ፈታኝ ነበርና ቻሌንጁ የጀመረው ከእናቴም ከአባቴም ነበርና ይሄ ነገር እንደማይሆንና ትምህርቴን እንድማር ትምህርቴ ላይ ትኩረት እንዳደርግ ነበር እነሱ የሚገፋፉ ከዛ በጊዜ ሂደት ውጤ ማለት ጥሩ ነገር እያሳየው ስመጣ አንድ ቀን የቤተሰብ እንደ ቤተሰብ እንሰባሰባለን እኛ ቤት አንድ ጉዳይ ቤት ውስጥ ከተፈጠረ የቤተሰብ ስብሰባም ይባላልና በዛ የቤተሰብ ስብሰባ ላይ የኔ ጉዳይ ቀረበ በዚህ ሁኔታ እየሰራች ነው በዚህ ሁኔታ ትሬኒንግ እየሰራች ነው ደሞ ጥሩ ውጤት እያመጣች ነው ምንድነው የምናረገው ተብሎ እህቶቼ ወንድሞቼ ወላጆቼ ባሉበት ተጠየቀ ከዛ ግማሹ ትምህርቷን መማር አለባት ግማሹ ደሞ ተስራ የሚል ነበርና እኔ ሲጠይቁኝ ምንድነው ያልኩት እኔ የመጀመሪያ ቤት ውስጥ ያለኝን አገልግሎት ባቋርጥ እንደገና ደግሞ ትምርቴን ባቋርጥ በሰንፍ ባላጠና ሶስተኛ ደግሞ መንፈሳዊ ህይወቴ የሰፈር ፕሮግራም የቤተክርስቲያን አገልግሎቴ ቢቋረጥ እና ከዚህ መስመር ቦታ የዛኑ ቀን አስቆሙኝ ይሄንን ለመመድ ብዬ ተናገርኩ ከዛ ምንድነው ያሉት በዚህ ደረጃ ኮንፊደንስ እሷ በራሷ ላይ ከተሰማት ለምን አንለቃትም በሚል ጀመርኩኝ ማለት ነው እና ከባዱ ቻሌንጅ እንደዛ ነበር ያ ሆኖ ሳለ ደግሞ በጊዜ ሂደት እኔ ለክልል ለመመረጥ ስበቃ እቤት ውስጥ ከቤት ወጥቼ አላቅም እናቴ በጣም ነበር የፈራችው እንደ ሴት ልጅ ማለት ነውና እኔ ወጥቼ እንዳልሄድ ብዙ ጥረት አድርጋ ነበር ኋላ ላይ ግን ያው ወላጆቼ በእግዚአብሔር ላይ ትልቅ እምነት ስለነበራቸው ጸልየው ለእግዚአብሔር አደራ ሰጥተውኝ ወደዛ ሄጃለሁኝና አምኖበት ወደዛ ወደ እግር ኳስ ለማሰማራት ትልቅ ፈተና ነበር ትምህርት ላይ ብቻ ነበር ትኩረት እንዳደርግ የሚፈልገው ሁለተኛ እንደ ማህበረሰብ እንደ ሰፈር ሰው እኔ ከህፃነቴ ጀምሮ እየተጫወትኩ እንዳደግኩ ይታወቃል እዚች ሜዳ ላይ ይሄ ሌሊሶ ሜዳ የሚባል ነው ይሄ ሌሊሶ ሜዳ ላይ እየተጫወትኩኝ ነው ያደግኩት ስጫወት እናቶችም አባቶችም የዚህ የሰፈር ሰው ያያል እና ግማሹ ይቀበለዋል ግማሹ ደግሞ አይቀበለውም ግን
በጊዜ ሂደት ነው ውጤታማነቴን ይያዩ እግዚአብሔር ደግሞ በእኔ ላይ ፈቃዱን እንደሚያደርግ ያመኑ ሲመጡ ነው እኔን አፕሪሺየት ማድረግ የጀመሩትና ቻሌንጁ ከቤት ነበር የጀመረው እንደማበረሰብም ተቀባይነት አልነበረው ሴት ልጆኛ ደግሞ እናቴን ከማገዝ ቤት ውስጥ ከመስራት እና ትምርት ከመማር ውጪ ሌላ ነገር ሴቶቹ ውጤታማ ያረጋል የሚል አሳሰብ አልነበረምና ያ አልፎ ግን ኋላ ላይ ጥሩ ውጤት ያመጣው ስመጣ ትምርቴንም ጥሩ ውጤት ማምጣት ጀመርኩኝ መንፈሳዊ ወቴንም አላቋረጥኩም በእግር ኳሱም በጣም ውጤታማ የሆንኩ ስመጣ ወላጆቼ እየለቀቁኝ ሄዱ ማለት እንደውም አስተውሰው እናቴ የመጀመሪያ ኳስ እንድጫወትበት ሸራጫማ ገስታይ ሰጠችኝ እናቴ ነች እና የሆነ እንደ ማሊያም ያለ ነገር ገስታልኝ የመጣችው እናቴ ናትና ምን ያህል ያ ነገር ያቺን ማሊያ በየቀኑ በቃ ትሬኒንግ ባለቁጥር ሁሉ አጥቤ ለብሼ ነበር ሜዳው ያቺ ጫማ ስክታልቅ ድረስ አደርግ ነበር ምክንያቱም ትልቅ ህልም ስለነበረኝ ማለት ነውና ከዛ በኋላ እንደዚህ ያገዙኝ እናቴም አባቴም ያገዙኝ ትምርቴንም በዛው ጎን ለጎን ያደረኩኝ መጣውኝ እንጂ መጀመሪያ ላይ በጣም ከባድ ነበር ስፖርቱ ዙሪያ ላይ ያሉ ሰዎች ናቸው እንጂ እዚ አሁን እኛ ዞን ላይ ዱራሜ ከተማ ላይ የነበሩ ስፖርቱ ዙሪያ ላይ ያሉ ሰዎች ሁሌ ስለሚያዩኝ አታቋርጪ ያሉኝ እንጂ እናቴ ወላጆቼ አጠገብ ያለ ሰው ግን እንደዛ ውጤታማነት በዚህ እግር ኳስ ታይቶ ስለማይታወቅ አልፈቀዱም ነበርና እግዚአብሔር ይመስገን ኋላ ላይ ያገዙኝ መጡ ማለት ነው እና ከዛ በኋላም አልፎ ለመሄድ ስጋቶች ነበሩ እንደ ወላጅም እንደ ቤተሰብም ውጤታማ ትሆናለች ወይስ ትመለሳለች ትምርቷን ታቆም ይሆን ወይ ምናምንና ትምርቴን በቃ በየጊዜው በየአመቱ ሁሌ ሳያነሱ አይቀሩም ስፖርቱንም ስሰራ መሰረታዊ አስፈላጊ የሚባሉ ነገሮች እንዳደርግ ይገፋፉኛል ከሁሉ ግን እግዚአብሔርን እንዲይዝ እግዚአብሔር እንዳልተው የስኬቶችም የስምም የክብርም ባለቤት ሁሉ እግዚአብሔር ስለሆነ እነዛ ሁሉ ከእግዚአብሔር ውጪ ከንቱ ስለሆኑ እግዚአብሔርን እንዳገለግል እንዳልረሳ በሚሄድባቸው መንገዶች ሁሉ ከእግዚአብሔር ጋር ህብረት እንዳደርግ በጣም ነበር የሚረዱኝ ወላጆቼም ቤተሰቦቼም ማለት ደደቢ ከገባው በኋላ በዚህ የፋሪስ የጸሎት ህብረት በጣም እግዚአብሔር ረዳኝ አብዛኛውን እንግዲህ ጊዜን በተለይ ሐሙስ ጸሎት እናደርግ ነበር ከትሬኒንግ መልስ ከዛ በኋላ ጊዜ በሚኖረን ሰዓት ወይም ደግሞ ከትሬኒንግ ወይም ከአመቱ ውድድር ስናቆም ትንሽ የጸሎት ጊዜ ወይም ደግሞ ህብረት የምናረግበት ጊዜ ምሽግን ገባ ነበር እና በነዛ ጊዜያቶች እግዚአብሔር በጣም እኔን በብዙ ተናግሮኛል የዛን ጊዜ እግዚአብሔር ይናገር የነበረው ነገሮች ዛሬ በእኔ ህይወት ውስጥ ተፈጽመዋል በዛ የጸሎት ህብረት የነበሩ ልጆች ምስክሮች ናቸው አሁን እኔ እየኖርኩ ላለሁት ህይወት በዛ የጸሎት ህብረት እግዚአብሔር በብዙ ተናገረን እዛ የጸሎት ህብረት ላይ እግዚአብሔር የተናገረው ቃል ሁሉ አሁን በእኔ ህይወት ውስጥ እየተፈጸመ ነው ሎዛ በራ የሄደችባቸው መንገዶች ሁሉ አሁን የታዩት ሁሉ በዛ የጸሎት ህብረት ውስጥ የነበሩ ልጆች ምስክሮች ናቸውና በዛው ልክ እንደምንጸልየው ህብረት እንደምናረጋውም ሰይጣን ይፈታተን ነበር።